አደረሳችሁ የፕሮግራም ተከታታዮች ቲጂ English and Computer for Ethiopians አዘጋጅና አቅራቢ ትግዘለቀ ነኝ። Welcome to the program። ዛሬ ትምህርት አላስተምርም። አሁን ትምህርት ጨርስ እንግዲህ አሁን አንድ ወሬ ያለኝ የምነግራችሁ I'm going home እና ለገና ለኢትዮጵያ ገና ኢትዮጵያ እና እንግዲህ እንደ እግዚአብሔር ፍቃድ አትሊስት አንድ ወር ያህል እቆያለሁ እና በዚሁም እንግዲህ ለመጀመሪያ ጊዜ I think it is after 5 years ኢትዮጵያ ለመጨረሻ ጊዜ የነበርኩት በ2017 ነው። አሁን ተመልሼ ሄዳለሁ። እንግዲህ እንደምታውቁት በጣም ብዙ ለውጦች ብዙ ነገሮች አሉ። I'm so excited እና እዛ በተቻለኝ መጠን የሚጎበኛቸውን ቦታዎች እና አካባቢዎች በተቻለኝ በካሜራ ቀርጬ ለእናንተ as a special program አስተላልፍላችኋለሁ በሰላም ስመለስ እና እስከዛው እንግዲህ ፕሮግራሜን ከዚህ ወዲህ አልጭንም እና ለአንድ ወር አታዩኝም። አዲስ ፕሮግራም የለም። ነገር ግን ብዙ ያው እስካሁን 50 እና ወደ 50 ምናምን ፕሮግራሞች ጭኛለሁኝ። እነሱን ሪቫይዝ አድርጉ። አንዳንድ ጊዜ በየሳምንቱ ስጭን በጣም ቢዚ ስትሆኑ ያላያችሁትን ተመልሳችሁ እዩትና እንግሊዘኛችሁን እንደ ጉድ አሻሽላችሁ ኮመን ሚስቴካችሁን እንደ ጉድ አርማችሁ ትጠብቁኛላችሁ። እንግዲህ በሚቀጥለው አዲስ ዓመት በአዲስ ፕሮግራም እኔም አገር ቤት ሄጄ I can't wait እና በአዲስ ሞራል በአዲስ መንፈስ ነቃ ጸዳ ብዬ እመጣለሁ። እናንተም ነቃ ጸዳ ብላችሁ ጠብቁኝ። እስከዛው ሰላም ያገናኘን ውድ ወገኖቼ። እንግዲህ እኔ ዛሬ ፕሮግራሚንግ ከጀመርኩኝ ኦልሬዲ አንድ ድፍን ዓመት ሆኖኛል። የዛሬ ዓመት ዲሴምበር 2 2021 ነው የመጀመሪያ ቲጂ English for Ethiopians ብዬ ፓርት 1 ከጫ አንድ ዓመት ሆኖኛል። ይሄው እንግዲህ በዚህ በአንድ ዓመት ጊዜ ውስጥ ሰብስክራይብ ላደረጋችሁኝ፣ ኮሜንት ላደረጋችሁኝ፣ በኮሜንታችሁ ጋይድ ለሰጣችሁኝ፣ ኢንካሬጅመንት ለሰጣችሁኝ፣ ሳፖርት ለሰጣችሁኝ፣ ምክር ለሰጣችሁኝ፣ ላበረታታችሁኝ ለሁላችሁም ፕሮግራሚን ዴይ አውት ዊክ አውት የተከታተላችሁ እና በሙሉ ወገኖቼ ሰብስክራይብ ሳታደርጉም ያያችሁኝ ክሊክ አድርጋችሁ ያያችሁኝ አንድ ጊዜም ሁለት ጊዜም ሆነ ሁላችሁም thank you very much። የዛሬ ዓመት እኔ የመጀመሪያውን ፕሮግራሜን ስጭን 46 ሰብስክራይበር ሳገኝ ኦ ማይ ጋሽ እንግዲህ እኮ ማለት እንግዲህ በኢትዮጵያ በእኛ በሀገራችን የአንድ ክፍል ተማሪዎች ቁጥር ነው እና እኔ እስካሁን እንኳን እንደዚህ ሰብስክራይብ በዝቶ አይደለም የ46 በሁለት ቀን ውስጥ 46 ሰብስክራይበር ባገኘው የተደሰትኩበት ቀን የለም እና በጣም የተደሰትኩት በጣም ኦቨር ምንድን ያደረጋችሁኝ እና እኔ የበለጠ እንድሰራ የበለጠ እናንተ በየጊዜው ማዘጋጀው ምንድነው የሚያስፈልጋቸው ምንድነው የሚሆነው ምለው ምክንያቱም እንደነገርኳችሁ የእናንተ ሚስቴክ የእናንተ ችግር የኔ ችግር የኔ ሚስቴክ ነው። ስለዚህ I know it እና እኔ ነበርኩበትም ያለሁበትም ስለሆነ እና ለኔ በጣም ብዙም አላጨናነቀኝም። እናንተም ደግሞ ጋይድ የሰጣችሁኝ በተለይ አንድ ፕሮግራሚንግ ተከታታይ አረዘምኩት እንግዲህ በጣም በቃ ተፍ ብዬ መስራቴ ነውና በጣም ሳርዝመው ቲጂ አታርዝሙ አጠራጠር አድርጊው አለኝ። አንዳንዶቹ ደግሞ ይሰጡኛል ይሄንን አስተምሪን ይሄንን አድርጊልኝ ላይክ የምታደርጉኝ ሁላችሁም አስተያየት የምትሰጡኝ ኮሜንት የምትሰጡኝ ወገኖቼ የምታበረታቱኝ በጣም እግዚአብሔር ይስጥልኝ አመሰግናለሁ። እና እንግዲህ ያው አንድ ዓመት ደፍነናል። እንግዲህ በሚቀጥለው ደግሞ 2022 ደግሞ በአዲስ መንፈስ ነው የምንማረው። አሁንም ፕሮግራሚን እንዳሻሽል ርቄም ከሄድኩባችሁ ወደ ኋላም ከሄድኩባችሁ እባካችሁንና ንገሩኝ አስተካክላለሁ። በዚህ ላይ ደግሞ ያው ኮምፒውተር እንደጀመርኩ ነው እሱን ደግሞ በጣም ደስተኛ ነኝ እና በጣም ነው በቃ እኔ ራሴ ፕሮዲዩስ አድርጌው ኤዲት አድርጌው ከጨረስኩ በኋላ ሳየው በጣም ነው የምደሰተው።
ወይኔ እኔ ኮምፒውተር ስማር እንደዚህ የሚያስተምር እንደዚህ አይነት ቻንስ በኖረ ኖሮ ነበር ያልኩት። ምክንያቱም በጣም ታፍታኝ ነበረ የአይቲ ክላሴን ስወስድ። ከዚህ በፊት እንደነገርኳችሁ አንድ ሁለት አጫውቻችኋለሁ እና ፕሊዝ ዶንት ቴክ ኢት ፎር ግራንትድ እና እንደምንም አትውሰዱት። ለምታውቁትም ሰው ሼር አድርጉ። እናንተ ኮምፒውተር የምትችሉ ለምሳሌ ባሎች የምትችሉ፣ ሚስቶች የምትችሉ፣ እናቶች የምትችሉ፣ ልጆች የምትችሉ ከሆናችሁ ለማይችለው ሰው ደግሞ ሼር አድርጉ። ምክንያቱም በጣም ትልቅ ነገር ነው የማስተምረው ያለሁት እና ይሄ ደግሞ ከቤዚኩ ስለሆነ የጀመርኩት ወደፊት ቢዝነስ ትሰሩበታላችሁ። ስራ ስትቀጠሩ ኮምፒውተር ነው ስትባሉ የስቲክ ታደርጋላችሁ እና በቤታችሁ ደግሞ አንዳንድ ቢዝነስ ትሰራላችሁ። እንግሊዘኛችንም ስታዩ ደግሞ እያሻሻላችሁ ትመጣላችሁ እና ምክንያቱም አገራችንን የምታድገው እኛን የምናድገው ትልቁ ቁልፍ እውቀት ነው። ሰዎች ስላወቁ ነው። ሰዎች ከኛ ቀድሞ ስለሄዱና እኛ ያላገኘነውን ስላገኙ እኛ ያላገኘነውን ስለያዙ ነው ዛሬ ሀገራችን ጉዳይ እየገቡ እንደዚህ አድርጉ እንደዚህ አድርጉ የሚለው። እኛም ነገ ከተማርን እያንዳንዱ ኢትዮጵያዊ ከተማረ ካወቀ ነገር ከገባው አገሩን ከገነባ አገሩን ካበለጸገ እኛም እንደ ሀያላን አገሮች የማንሆንበት ምክንያት የለውም። ምንም እንኳን ከፀሐይ በታች ሁሉ ነገር በፈጣሪ ፍቃድ ቢሆንም ቅሉ ፈጣሪ ደግሞ አይምሮ ሰጥቶናል፣ እጅ ሰጥቶናል፣ እግር ሰጥቶናል፣ የተፈጥሮ የተስተካከለ ሰጥቶናል፣ ሁሉን ነገር ሰጥቶናል። ያንን ደግሞ ሰርተንበት እኛ እንድንሻሻልበት ቤተሰባችንን ራሳችንን እናሳድጋለን፣ ቤተሰባችንን እናሳድጋለን፣ አካባቢያችንን እናሳድጋለን፣ ብለንም አገራችንን እናሳድጋለን እና መማር ማወቅ ጥሩ ነው እና ሁሉን ነገር ከተማርን ሁሉን ነገር እንደርስበታለን እና እውቀት ደግሞ ምንድነው? እውቀት የእውቀት ሀብት ደግሞ ከሁሉ ነገር ሀብት የበለጠ እውቀት ነው። ምክንያቱም እውቀት በሻንጣ አይጫንም፣ እውቀት ባንክ አይቀመጥም፣ እውቀት ትራንስፈር አያስፈልገው፣ እውቀት ዳውንሎድ አፕሎድ አያስፈልገው። እውቀት ያለው ማወቅ ያለው ጭንቅላታችን እኛ እስካለን እኛ እስከኖርን ድረስ ያውቀታችን ያመቻላችን ይኖራል እና ከዚህም ወደ ሀገርን ብንሄድ ወደ ላይም ብንሄድ ወደ ታችን ብንወጣ የትም ብንሄድ እውቀታችን አብሮ የሚሄደው። እቃችን፣ ንብረታችን፣ ገንዘባችን አይደለም አብሮ የሚሄደው። እውቀት እስካለን ድረስ የትም ሀገራችን ይሆናል። የትም ሀገር መኖራችንን እናስተካክላለን። የትም ሀገር ገንዘብ እንሰራበታለን። የትም ቦታ ቢሆን የመኖር አቅምና ችሎታው ይኖረናል እና ማወቅ ጥሩ ነው፣ መራመድ ጥሩ ነው። በተቻላችሁ መጠን እንደኔ እንግዲህ በተቻላችሁ መጠን በቀን አንድ ነገር አዲስ ነገር አውቃችሁ ወደ መኝታችሁ ስትሄዱ ዛሬ ምን አወቅኩ፣ ዛሬ በህይወቴ ላይ ምን ሰራሁ፣ ዛሬ በህይወቴ ላይ ምን ጨመርኩ፣ ዛሬ በህይወቴ ላይ ምን አዲስ ነገር አስገባው ብላችሁ ስትጠይቁ መልስ የሚሆናችሁ መጽሐፍን ማንበብ ነው። አንዳንድ ነገሮችን መመራመር ነው። ዝም ብሎ እዚህም ሳይሆን ወሬ ብቻ መስማት ሳይሆን እውቀት ያለውን ነገር መፈለግ። ታንክስ ፎር ቴክኖሎጂ ዛሬ ይሄው ሁሉ ነገር በእጃችን በስልካችን ላይ ነው ባለንበት ቦታ ያለው እና እንግዲህ ሰላም ያገናኘን። ዊሽ ሚላክ እንግዲህ መንገድ ላይ ከተገናኘን ሃይ በሉኝ። እኔ እንግዲህ ባላቃችሁ እናንተ ታውቁኛላችሁ እና መልካም ሃቭ ሜሪ ክሪስማስ ኤንድ ሃፒ ኒው ይር። እንዲሁም ደግሞ መልካም የኢትዮጵያ ገና ለሁላችሁ። እንግዲህ ሰላም ሃቭ ግሬት ዴይ ባይ ፎር ናው።